ሰላም ጤና ይስጥልን። እንዴት አላችሁ የባራ ቴክ ቤተሰቦች? ተስፋ ነኝ። ዛሬ ደግሞ በአዲስ ዩሲዲቲ ዌብሳይት ድጋሚ ተገናኝተናል። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ ስትገቡ ቀጥታ ኤምኤንዴስ የተባለውን ሊንክ እዚህ ጋር ይከፍትላችኋል። ከፈለጋችሁ በኢሜይላችሁ ካልሆነም በስልክ ቁጥራችሁ ሪጅስተር ማድረግ ትችላላችሁ። ኢሜይላችሁን ታስገባላችሁ፣ ፓስወርዳችሁን ድጋሚ እንደገና ፓስወርዳችሁን፣ ከዛ ደግሞ ሴኩሪቲ ፓስወርድ የሚለውን ዊዝድሮ የምታደርጉበት ፓስወርድ ነው። እሱን ኮንፊርም ካረጋችሁ በኋላ 45 1567 የምትለው እንዳለ ትተዋትና ሳይን አፕ ብላችሁ ሪጅስተር ታደርጋላችሁ። ልክ ሪጅስተር ስታደርጉ እንደዚህ ከፍትላችሁና ከአናውን ስምንቱ ቀጥሎ እድል አላችሁ፣ ጎ የምትለዋን ትጫኗታላችሁ። ስንት እንደምትሰሩ አብረን እናያለን። ይሄ የመጀመሪያ እንደ ጊፍት ቦነስ ነው ማለት ነው። የአሁን እዚህ ጋር 0.5 ዩኤስዲቲ ሰጥቶኛል። ሪጅስተር ስላደረጋችሁ $12 እንደተሰጣችሁ ግን እንዳትረሱ። ከዛ 28 ዩኤስዲቲ ሌላ ሰው ኢንቨስት ሲያደርግ ሁለተኛ እድላችሁን መሞከር ትችላላችሁ። ሚ የምትለዋን አንድ ጊዜ ስንጫናት ሪጅስተር ስላደረግን የተሰጠንን 12 ዩኤስዲቲ እናገኛለን። ግን ይህን 12 ዩኤስዲቲ ወጪ ማድረግ አንችልም። እዚህ ላይ ኢንቨስት እያደረግን ግን የምንፈልገውን ቪአይፒ ሌቭል መግዛት እንችላለን። ይኸው 0.5 ዩኤስዲቲውን ስፒን ያደረግነውንም አድ አድርጎልን 12.5 ዩኤስዲቲ ሆኖልናል ማለት ነው። ከዛውን ቀጥታ እንመጣና ምንድን ነው የምናደርገው? ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በእሱ እንድትገቡም ጋብዛለሁ። ለባራ ቴክ ቤተሰብ ያልሆናችሁ ሰብስክራይብ እና የደወል ምልክቷን ደግሞ ኦል በማድረግ ሁሌም ለቃችሁ ቪዲዮዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝኩኝ አሁን ያሉት አማራጮችን ቪአይፒ መተን እናያለን። ስንት ኢንቨስት አድርገን ስንት እንደምናገኝ ማለት ነው። የመጀመሪያው ቪአይፒ ዜሮ ሲሆን በቀን ምንም ኢንቨስት ስናደርግ 0.15 ሳንቲም እናገኛለን። ወጪ ለማድረግ ግን ሚኒመሙ ስለማይሞላልን እሱን አንጠቀመውም። ሁሌ ሬጅስተር ስናደርግ አንሎክ የሚሆንልን እሱ ነው። ቀጥታ ከዛ ቪአይፒ ዋን ሲሆን 12 ዩኤስዲቲ ላይ 8 ዩኤስዲቲ ኢንቨስት እናደርግና በየቀኑ አንድ ታስክና አንድ ዩኤስዲቲ ወጪ ማድረግ እንችላለን። ቀጥለ የምናገኘው ቪአይፒ 2 ወይ ደግሞ S2 ሲሆን እሱም ደግሞ ስንት ነው ኢንቨስት የምናደርገው? ወደ 28 ኢንቨስት እናደርግና በየቀኑ 3.5 ዩኤስዲቲ ወጪ እናደርጋለን። ሁለት ታስኮች አሉ፣ 1.5 ያሉ። ከዛ S3 ጋር ስንመጣ 11 ዩኤስዲቲ ወጪ እናደርጋለን። እሱን አንሎክ ለማድረግ ግን ስንት ነው? 100 ዩኤስዲቲ ኢንቨስት ማድረግ ወይ ደግሞ 88 ዩኤስዲቲ ኢንቨስት ማድረግ ይጠበቅብናል። S4 ጋር ስንመጣ 3 ታስኮች አሉ፣ 88 ዩኤስዲቲ ይዛሉ። 24 ዩኤስዲቲ በቀን ስንሰራ እሱን አንሎክ ለማድረግ 200 ዩኤስዲቲ ቶታል ወይ ደግሞ 188 ዩኤስዲቲ ኢንቨስት ማድረግ ይጠበቅብናል። S5 ጋር ስንመጣ 400 ዩኤስዲቲ ወይ ደግሞ 388 ዩኤስዲቲ ኢንቨስት በማድረግ 50 ዩኤስዲቲ ወጪ እናደርጋለን፣ አራት ታስኮችን በመስራት ማለት ነው። S6 ጋር ስንመጣ ስንት ነው ኢንቨስት የምናደርገው? 800 ዩኤስዲቲ ኢንቨስት እናደርግና በየቀኑ 105 ዩኤስዲቲ አምስት ታስኮች $21 ወይ ደግሞ ዩኤስዲቲ ያላቸውን እንሰራለን። S7ንም 2000 ዩኤስዲቲ ወይ ደግሞ 1988 እያልን እንወርድና የመጨረሻው ከፍተኛው 15000 ዩኤስዲቲ ኢንቨስት የምናደርግበት S10 ሲሆን በየቀኑ ደግሞ 2500 ዩኤስዲቲ ዊዝድሮ ማድረግ እንችላለን። እዚህ ጋር ማስታወስ ያለባችሁ እኔ ፋይናንሻል አድቫይዘር አይደለሁም። የፈለጋችሁትን መርጣችሁ ኢንቨስት ማድረግና ብከስርም አይጎዳኝ የምትሉትን ኢንቨስት እንድታደርጉ በአክብሮት ጠይቃለሁ። ሌላው ቲም ዴቨሎፕ ማድረግ እንችላለን። ሊንካችንም በሶሻል ሚዲያዎች ላይ ሼር ስናደርግና በእኛ ሊንክ ሲገቡና ኢንቨስት ሲያደርጉ የመጀመሪያዎቹን 10% እናገኛለን። ሁለተኛዎቹ ደግሞ በነዛ ሰዎች ስር ሲገቡ 3% እናገኝና ሶስተኛ ደግሞ ሌሎቹ ገብቶ ኢንቨስት ሲያደርጉ 1% እናገኛለን ማለት ነው። ይሄ የሪፈራል ኮሚሽናችን ነው። ሊንካችንን በፌስቡክ፣ በትዊተር፣ በቴሌግራም፣ በኢንስታግራም እና በዩቱብ ሼር ስላደረግን በእኛ ሊንክ ስለገቡ ነው። አሁን እኔ ኤስቱን 28 ዩኤስዲቲ ኢንቨስት አደረግና 3.5 ዩኤስዲቲ ወጪ እያረኩኝ እያንዳንዷን ስቴፕ አሳያቸዋለሁ። ይሄ ሳይት ዛሬ ላይ ይከፍላል አይከፍልም የሚለውንም በዛው እናረጋግጣለን። እሱን ለማድረግ ልክ ስሪን እንጫናትና ዩኤስዲቲ አድራሻ ይመጣልናል። ኮፒ አድሬስ እንለዋለን። ከዛ ወደ ትረስት ዋሌታችን ወይም ደግሞ ወደ ባይናንስ እንሄድና ዲፖዚት እናደርጋለን። ልክ እሱ ዲፖዚት አድርገን ኮንፊርም ካለገልን በኋላ መተን እዚህ ጋር ሪቻርጅ ኮምፕሊት ምትለዋን አንድ ጊዜ እንጫናታለን። ልክ እሷን ስንጫን ከአንድ እስከ ሶስት ደቂቃ ይፈጅና አክቲቬት ይሆንልናል። ይኸው የኔ አሁን ገብቶልኝ 40 ዩኤስዲቲ ወይ ደግሞ S02 አክቲቬት ሆኖልኛል ማለት ነው። ይኸው እዚህ ጋር እንደምታዩት 3.5 ዩኤስዲቲ መስራት እችላለሁ በሁለት ታስኮች ማለት ነው። ስለዚህ እሱን ለመስራት ደግሞ ሚሽን የምትለው ጋር ሄድና ለቀኑ የተመደበልኝን ሚሽን አያለውኝ።
እሱን ለማየት ይሄው እዚህ ጋር መጣና ሁለት ሚሽኖች አሉ 1.75 1.75 ናቸው ጎቱ ፊኒሽ ላቸዋል ሁለቱም በዚህ አጋጣሚ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በዛ እንድትገቡ ባክብሮት ጋብዛለሁ ለባራቴክ አዲስ ሆናችሁ ሰብስክራይብ ማድረግና የደወል ምልክቷን ኦል ማድረግ ደግሞ እንዳይረሳ አሁን ሁለቱንም ታስኮች ጨርሼ ኮምፕሊት ሚለው ጋር ደርሻለሁ ማለት ስለዚህ አሁን ዊዝድሮ ማድረግ ነው ያለብኝ ዊዝድሮ ለማድረግ ሆም ጋር መጣና ከዲፖዚት ቀጥላ ዊዝድሮ መተላለች ከዛ በፊት ግን ባላንሴን ስናየው ቀደም 40 የነበረው 44 ሆኗል ማለት ነው ከ0.5 ዋጋ ተደምሮ ማለት ስለዚህ ሆም ጋር መጣለው ከዛ ዊዝድሮ አረጋለሁ ዊዝድሮ ሳረግ ስንት ዊዝድሮ እንደማረግም አብረን እናያለን ማለት የሰራሁት 3.5 ነው ይሄው እዚህ ጋር 3.5 አመጣልኛል ዊዝድሮ አካውንቴን አማውንቱን እንዲሁም ደግሞ ቀደም ያልኳችሁን ፓስወርድን አስገባና 3.5 ከዛ ደግሞ ፓስወርድን አስገብቼ ትሮን አድራሻዬን ከ ባይናንስ ለማመጣው ባይናንስ ላይ እንደምታዩት 52.18 USD አለኝ ከዛ USDT አድራሻዬን TRC 20 የሆነውን በቲሚ ጀምሮን እሱን ከዚህ ኮፒ አድርጌ ወደ ፕላትፎርም ውስጥ ፔስት አደርጋለሁ ይሄን ቪዲዮ ላይክ ሼር እና ሰብስክራይብ ማድረግን እንዳይረሳ ሊንኩንም ዲስክሪፕሽን ቦክስ ላይ ቁጭ አድርጌያለሁ አሁን እዚህ ጋር ይሄው TR ብሎ በሚጀምረው አድራሻውን ኮፒ አድርገና ወደ ፕላትፎርም ሄዳለሁ ዋሌት አድሬስ ኮፒድ ብሎኛል ከዛ እዚህ ጋር መጥቼ ፔስት ለውና ቀጥታ ኮንፊርም ነው ማለት ዊዝድሮን አውጣልኝ ወደ አካውንት ያስገባልኝ ነው ዊዝድሮል ሰክሲድድ ኢንስታንት ፔአውት ወይ ደግሞ ወዲያውኑ ክፍያውን የሚፈጽመው አሁን ኖቲፊኬሽን መጥቶልኛል ከላይም ይሄው እዚህ ጋር እንደምታዩት አሁን ባላንሴ 40.5 ወደ ነበረበት ተመልሷል 3.5ቱ ወጪ አድርጌያለሁ ፋይናንሻል ስታቲስቲክስ እና 28 ዩኤስዲቲ ዲፖዚት የተደረገ ነው 12ቱ ደግሞ ጊፍት ነው ቶታል አሁን እኔ S2 ላይ ነው 3.5 ሰራው ከዛ የሰራውቱን ደግሞ ወጪ አርጌ አሳያቸዋለሁ አሁን ሆም ፔጅ ላይ መተናል ከዛ ወደ ባይናንስ ሄደን እውነት ይከፍላል አይከፍልም ይለው ነው ቼክ ምናረጋው ከዛ እዚህ ጋር መተን 52.18 የነበረው ሪፍሬሽ ያረግን እንጠብቃለን ማለት ነው በዚህ አጋጣሚ ለባራቴክ አዲስ ሆናችሁ ሰብስክራይብ አርጉ የደውል ምልክቷን ኦል በማድረግ እንደዚህ አይነት ሌጅት ቪዲዮዎችን ስሰራ እንዲደርሳችሁ ይሆናል ማለት ለካውን ሪፍሬሽ ሳረጋው ይሄው 58 ይቅርታ 55.68 ሆኖልኛል 3.5 USDT ኢንስታንት ፔአውት ወደ አካውንት ይገብቷል ማለት ዛሬ ላይ ሌጅት ሆኖ እየከፈለ ነው ስለ ነገን ያላቅም ግን የፈለጋችሁትን ያህል ከVIP 1 እስከ VIP 10 ኢንቨስተር ጋችሁ በራሳችሁ ሪስክ ወስዳችሁ እንድትጠቀሙበት ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌያለሁ ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ ካስተመር ሰርቪሱ አሁን አዲስ ስለሆነ ገና አልከፈቱም ግን ሲከፍቱ ዘጋ ያሉትን ማንኛውንም ጥያቄዎች ይመልሱላችኋል ማለት ለዛሬ ሊጅት እንደሆነ በዚህ አረጋግጬላችኋለሁ ለባራቴክ አዲስ ሆናችሁ ሰብስክራይብ አድርጉ የደውል ምልክቷንም ኦል በማድረግ ሁሌም ለቃችሁ ቪዲዮዎች እንዲደርሷችሁ እንድታረጉ በአክብሮት እየጋበዝኩኝ ማንኛውንም ሐሳብ አስተያየት ኮሜንት ላይ ጻፉልኝ ኖቲፊኬሽኑ ይሄው 3.5 ዩኤስዲቲ ዊዝድሮ እንዳረኩኝ ልኮልኛል ስለዚህ ዛሬ ላይ ሊጅት ነው ዛሬ ኢንስታንት ወጪ አርጌ አሳይቻችኋለሁ ስለዚህ ይሄን ይመስላል ዛሬ ነበረኝ ቪዲዮ በሌላ እስክንገናኝ